በጣም የሚያስቀው ሞቷል ተብሎ መርዶ ተነግሮ ነው የመጣሁት እኔ እናቴ እና አባቴ መርዶ ከበሉ በኋላ ነው የመጣሁት። አይ የጉልበት ስራ በደንብ ሰርቻለሁ። እንደው አባባ የመሰለ ሰው ይዝዱ ስትሮ ሰርቻለሁ። ምን ይመስላል? ለሆቴል መስተንግዶ ሰርቻለሁ። እኔ ኪችንን ራሱ ያወቅሁት አሁን በቅርብ ጊዜ ነው። ጥጥ ለቅም ያለሁኝ ጎዳና ተዳዳሪ ነበሩ። ጋሬ ተዛርቃ ነው ሳታን መስሙር ተዳዊት ሃሌሉያ ብሱ ብስ ዘሮን ከርሲያ ወይ በሙስጠፍ ነው ታጣን ወይ ዘነበር ውስጥ ንብረስታል ካን ስዳሙ እግዚአብሔር ስብረቱ ወሰጉ ያነብም አልተው ልልተ ወይ ከቡን ከነ ጽንተት ክርስቲያ በሟዘማይ እንተት ወፍሪያ በጊዜያ ወቁስላን ዘይ ትረገፍ። እዚህ ነው ተወልደን ያደግኩት። በጣም ዘመናዊ ተብላ ይቺ የኔ ክላስ ነበረች። እዚህ ውስጥ ይህንን በቃ በዲዛይን አሪፍ ግራፊክስ ተብሎ የቤተሰቡ ሰርክሉ መድኃኒዓለም አለ ፈጣሪያችን አንተን አር እዚህ ጸጉር ራሱ ጸጉር እኔ ራስ ታውላ ነበርኩ እውነት ማርያምን